سلام ደና ይስጥልን የተወደዳችሁ የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ተከታታዮቻችን ይሄ ከአዲስ አበባ ኢሳት ስቱዲዮ የሚተላልፍላችሁ የምናለሽ መቴ ፕሮግራማችን ነው። እንግዲህ በባለፈው የምናለሽ ፕሮግራማችን ካቶ ዳኛቸው ተሾመ ጋራ ሰፋ ያለ ውይይት አድርገን ነበር። የሁለተኛው ክፍል ዝግጅት ዛሬ ዘን መተናል አብራችሁን ቆዩ። አሁንኛ አካባቢ በኖርዝ አሜሪካ በዌስተርን ሪጅን በሚባል Los Angeles based የሆነው consulate office አምባሳደር ሙሉጌታ የተቋቋመ አንድ ክፍል አለ ኃይል አለ ኢትዮጵያን ዲፕሎማሲ ታስክ ፎርስ የሚል እና በሱ አሁን እኔ እዚህ ስመጣ ኢትዮጵያን ዲፕሎማሲ ታስክ ፎርስ ገንዘብ አሰባስቦ ለተጎዱ የመከላከያ ኃይል ቤተሰቦች የሚሰጥ ወደ close to $100,000 የሚቀርብ እሱን እዚህ መጥቶ አስረክቧል ያንን ከዛም ሌላ ደግሞ medical supplies የመጣ ነበር የህክምና እቃዎች አቁሳቁሶች መጥተው ያንን ቁሳቁስ በኢትዮጵያን ፓብሊክ ዲፕሎማሲ ታስክ ፎርስ ስም ወስጄኔ ጎንደር ሆስፒታል ምክንያቱም ከዛ አካባቢ ላሉት ቁስለኞች ብዙ ይረዳሱ ስለሆነ ጎንደር ሆስፒታል አስረክቤ የዛ የሆስፒታሉ ቺፍ ኤግዚኪቲቭ ዶክተር አሸናፊ ባላሉ ለሳቸው አስረክቤ እሳቸውም ደግሞ አመሰግናለሁ የሚል ደብዳቤ ጽፈው ከደብዳቤው ጋር ያያይዘው ይሄን የሰጡት ክፍሎች ከአሜሪካ ያሉ የዶክተሮች ስብስብ አለ በዛ በኩል እና መሰግናለን ከምስጋናም በኋላ ደግሞ በቀጣይነት አብረን እንድንሰራ ኑና ከኛ ጋር አብረን መስራት ከእናንተ ጋር አብረን መስራት እንፈልጋለን ብለው ደብዳቤ ጽፈው ያ ክፍል ደግሞ እዛ ያሉ አሜሪካን ሀገር ያሉ በብዛት ጥቁር አሜሪካዊ ዶክተሮች ናቸው መምጣት እንፈልጋለን መተን 7 እስከ 10 ቀን ቆይተን ያንን አካባቢ ጎብኝተን የተሰደዱ ኢንተርናዲ የተሰደዱ ሱዳን ቦርደርም የተሰደዱ ሰዎችን የህክምና አርዳታ አርገን እንመለሳለን ብለው በጣም መልካም የሆነ የወዳጅነት እርምጃ ተወስዶ በሚቀጥሉት 4 ወራት ውስጥ እነሱ ዴሊጌሽን ልከው ያ ወዳጅነት ይፈጠራል ተፈጥሯል ደብዳቤው ተጽፏልና አሁን ግን በሎስ አንጀለስ ኮንስሌት ኦፊስ ስም የተቋቋመው ያ ግብረ ኃይል ሰፋ ብሎ በኢንተርናሽናል ደረጃ ጠቅላላ ዳያስፖራው የሚሳተፍበት መድረክ ፍሬምወርክ እንዲዘጋጅ እና ኢንስቲትዩሽናላይዝድ እንዲሆን ለጠቅላይ ሚኒስትሩ በቀጥታ ሪፖርት የሚያደርግ አንድ ኃላፊ ተደርጎለት ከልዩ ልዩ ዲፓርትመንቶች የተወጣጡ ሰዎች ተመድበው እንዲሰራ የሚል ሐሳብ ነው ያለውና ወደዛ እንደምንሄድ ተስፋ አለኝ ምክንያቱም አሁን ትናንትና ፋሎው አፕ ተከታታይ ያለሁኝ በየጊዜው ምማየው ይሄንን ሐሳብ በከፍተኛ ደረጃ በአቶ ደመቀ ኦፊስ ስር እሳቸው መመሪያ ሰጥተው እየተሰራ እንደሆነ እያየሁ ነው አቶ ዳኛቸው የሶፍትዌር ኢንጂነሪንግ ባለሙያ ነዎት። ኢትዮጵያ ውስጥ ነው እንግዲህ ያለው ቴክኖሎጂ ትንሽም ቢሆን አካራካ ሳይያርጉት አይቀርም። የት ላይ ነው ያለነው? እንግዲህ መጀመሪያ ቴክኖሎጂ ሊራመድ የሚችለው ኢንፍራስትራክቸሩ ሲኖር ነው። አሁን ለምሳሌ እርሻ ተብሎ ሴቲቱ መራ እርሻ ሲባል እዛ ሄጀን የመጣው 3 ቀን ያህል እዛ አካባቢ ቆይቻለሁ። ህዋት ያንን እርሻ ከ ወልቃይትን ህዝብ አፈናቅሎ ያንን ሁሉ ቦታ ሲወስድ መንገድ እዛ ያለው መንገድ አዲስ አበባ ካለው መንገድ ይሻላል ሁመራ ያለው መንገድ ቆንጆ መንገዶች ተሰርተው ያንን የተዘረፈውን ማመላለሻ መንገድ ካልተሰራ እርሻ ሁሉ ዋጋ የለውም አሁንም ማነው የቴክኖሎጂ እድገት ስንፈልግ የኢንተርኔቱ ኢንፍራስትራክቸር መሰረታዊ የኢንተርኔት availability ከሌለ እድገት ሊኖር ቴክኖሎጂ ሊኖር አይችልም አሁን በአለም ዙሪያ የኮሮና ምክንያት 90% የሆኑ ሰራተኞች ስፔሻሊ ፕሮፌሽናሎች ከቤታቸው ነው ስራውን የሚሰሩ የኔ ባለቤት አንድ ወር ሆኗታል ከቤት ስትሰራ ስራውን አሜሪካ ነገር ያሉ ትልልቅ ተቋማት እነ ጉግል እነ ሴማንቲክ እነ ያሁ ሁሉም ቢሮአቸው ባዶ ነው ሁሉ ነገር ከውጭ ነው የሚሰራው እና በሚቀጥሉት ጥቂት አመታት ዩሮፕና አሜሪካ ውስጥ ያሉ ስራዎች በብዛት እንደው በኔ ግምት ከ30-40% ተነቅለው ወደ አፍሪካና ወደ ኤዥያ ይገባሉ ይሄንን
በእርግጠኝነት ነው የምናገረው ምክንያቱም የዛሬ 15 አመት 20 አመት ጀምሮ አውትሶርስ የሚሉት ይሄንን የቴክኖሎጂ ስራ ወደ ውጪ እየወጣ ነው ቺፕ ሌቨር ፍለጋ አዎ እና ኢትዮጵያ በዛ ላይ ተወዳዳሪ መሆን የምንችለው የኢንተርኔት ኢንፍራስትራክቸሩ ሲኖር ነው መንግስት ከልክ መንገድ የመንገድ ልማት ከሚያስፈልገው ሆስፒታል ከሚያስፈልገው ያላነሰ የቴክኖሎጂ ኢንፍራስትራክቸሩን አስቦ እሱን ቅድሚያ ሰጥቶ እሱን ማዘጋጀት አለበት ትምርት ለመማር አሁን ትምርት ለመማር ዩኒቨርሲቲ መሄድ አያስፈልግም እቤትሽ ሆነሽ ዲግሪ ስተ ፒኤችዲ ድረስ ማግኘት የምትችልበት ኦፖርቹኒቲ አለ እሱ ሊሆን የሚችለው ግን የኢንተርኔቱ ኢንፍራስትራክቸር አቬለብል ሲሆን ነው እና ያንን ከተታሰበበት እና ያ አቬለብል ከሆነ ስራዎች እኛ በውጭ ሀገር ያለን ኢትዮጵያኖች ወደዚህ ወደ ኢትዮጵያ ስራው እንዲፈልስ የማናረግበት ምንም ምክንያት የለም እኔ አሁን ባለፉት 25 አመታት በኔ ዲፓርትመንት ውስጥ ስሰራ ያለውን ስራ ኢንዲያና ፓኪስታን እና ማሌዥያ ሰዎች እየቀጠርን ራሽያ ሳይቀር የኢስተርን ብሎክ ካንትሪስ እየቀጠርን አሜሪካን ሀገር 100,000 120,000 የሚከፈለውን ሰው በ25,000 ዶላር ኢንዲያ ውስጥ ቀጥረን እናሰራለን እየተሽቆጠቆጠ ይሰራል እና ስራዎቹ እየወጡ ነው ከነኛ ሀገራት ስለዚህ ኢትዮጵያ ለዛ ተዘጋጅታ ካልተቀመጠች በስተቀር ህዝባችን ላይ ከፍተኛ አደጋ ያመጣን ነው ይገባኛል መንግስት አንዳንዴ ኢንተርኔትን ያግዳል ያቆማል ከቲፒኤልኤፍ ግዜም አሁንም እየተደረገ ያለ ነው እሱ ነገር ግን ጥቅሙና ጉዳቱን እያየን ህዝባችንን ባልሆነ ፌክ ኒውስ እንዳይወናበድ ትምርት መስጠት አለብን ዲጂታል አዌርነስ ኮርሶችን መስጠት ይኖርብናል እሱን ለመከላከልና የቲፒኤልኤፍንና ኢትዮጵያን የሚጠሩ ኃይሎችን ፕሮፖጋንዳ ለመከላከል ብሎ ኢንፍራስትራክቸሩን ህዝባችንን የሚያሳድገው አመራውን የሚከፍተውን መንገድ መዝጋት የለብንም እና ኢትዮጵያ መንግስት እሱን ቢያስብበትና ኢንተርኔት በምንም አይነት ሁኔታ እንዳይቋረጥ እንዲስፋፋ ባክቦኑ እንዲሰራና ኢንፍራስትራክቸሩ እንዲቀመጥና ህዝባችን በራሱ ጥረት ተምሮ አሁን ኦንላይን አንድ ሰው ተምሮ ራሱን ሊያበቃ ይችላል ለስራ ላይኩ በስኮላርሺፕ ሁሉ ባት ልጆች ከዚህ ሳይድ መማር ይችላል ይችላል ሌላው ነገር እኔ አንድ እንደምሳሌ ሁሉም ሰው እንዲሰማኝ የምፈልገው ነገር አለ በ1999 በፈረንጅ አቆጣጠር አንድ ዩኒቨርሲቲ ውስጥ ሰራ ነበር ስሙን መጥቀስ አያስፈልግም ትልቅ ዩኒቨርሲቲ ውስጥ እና እዛ ሰራ ደሞዛችን ዩኒቨርሲቲ ብዙ አይከፍልም ደሞዛችን ያን ጊዜ $50,000 ምናምን ነበር እና $50,000 ባበት እኮ ለእናንተ ነው ትንሽነት አዎ ለኛ በጣም ትንሽ ነው በዛ ጊዜ እና አንድ ጓደኛዬ ከኛ ከዛ ዩኒቨርሲቲ ወጥቶ ሌላ ተቋም ይሄ የ.com ሲያድግ የዛ ቫይስ ፕሬዝዳንት ሆነና ናብሎ ጠራኝ ናብሎ ሲጠራኝ ይሄን ስራ ተሰራለህ ብሎ ሲነግረኝ አይ ደቆ በዚህ ኤሪያ ሰርቻለሁ አቅም በጭራሽ ስለው ኑ ትችላለህ ብሎ የቪዲዮ ክምር ሰጠኝ የቪዲዮ ቴፖች ኮርስ ናቸው የዛን ክምር ሰጠኝ ያንንም ቪዲዮ ይዤ አራት ቀን ቁጭ ብዬ ቪዲዮቹን አይቼ በራሴ ተምሬ ደሞዜን ከእጥፍ በላይ ከ100% በላይ ደብል አርጌ ስራ ተቀጠርኩኝ እና ከዛ አሁን ያለውበት ፊልድ የዴራ ሳይንስ ዴራ አርክቴክቸር ነው መሰራው ላለፉት 20 አመታት ስፔሻላይዝ አደረኩበት እዛ ኤሪያ ውስጥ የገባሁት የቪዲዮ ልቅቃሚዎችን አይቼ በዛ ራሴን አስተምሬ ነው እዛ ፊልድ ውስጥ የገባሁት ደሞዜን ከእጥፍ ከዛም በኋላ ከእጥፍ እጥፍ ማድረግ የቻልኩት እና አንድ ሰው በራሱ መማር ይችላል ዩኒቨርሲቲ ውስጥ መግባትም የለበትም ነሰርሊ ለብቻው መማር ይችላል ነገር ግን መንግስት ኢንተርኔትን ከጨቆነ ካፈነ ኢንፍራስትራክቸሩ አሁን ይሄ ምንድነው 2G እና 3G ያሳፍራል መሆን የለበትም ኢቭን ኬንያ እንኳን ፋርመሩ በቴሌፎን ያወራል ዴታ አቬለብል ነው 4G ኔትወርክ አግኝቷል እና የኢትዮጵያ ህዝብም ዲዘርቭ ያደርጋል ልክ መንገድ ዲዘርቭ እንደሚያደርገው የህክምና ተቋም ዲዘርቭ እንደሚያደርገው የኢንተርኔት ኢንፍራስትራክቸሩ መደረግ አለበት እሱ ሲደረግ ነው አገራችን ማደግ የምትችለው እና ኢኖቬቲቭ ይሆኑ አሁን ለምሳሌ የዚህ የራይድ አፕሊኬሽንን ተጠቅመው ሰው በታክሲ እንዲሄድ ያደርጉ ሌሎችንም ብዙ ኢኒሼቲቭዎች የሚያደርጉ ወጣት ልጆች ይሄ በቢዝነስ ሊከፍቱ ሲሉ ይሄን ያህል ብር ያስፈልጋል እንዲ ካፒታል ማሳየት አለብህ ምናምን እየተባሉ በጣም የሚያፍኑ ኢኖቬሽንና ኢንተርፕረነርሺፕን
የሚያጫጩ ህጎች ጠቅላይ ሚኒስተር ሪቪው እንዲደረጉ አርገው ጠቅላላ ብትንትን ተደርጎ ክፍት መሆን አለበት እና እንደሱ ሲደረግ አገራችን ታድጋለች በያስባለው ግን አሁን ባለው ሁኔታ ልክ እንደመታነቅ ታንቃለች እንዳታድግ እንዳትፈናፈንና ይሄ ቢታይበት ጥሩ ይመስለኛል ለማለት ነው። ቀድም እንደተባለው ኢንተርኔቱ የራሱ የሆነ ጉዳት ቢኖረውም እሱ ደግሞ ህዝቡን ማስተማር ራሱን የቻለ ደግሞ ያንን ማነቆ መፍጠርም ይቻላል። አላስፈላጊ ነገር እንዳይታይኮ ሁሉም ነገር አለው ሲስተም አለው። በርግጥ ከፖለቲካ ጋር በሀገራዊ ጉዳዮች ላይ አንዳንድ የሚጠፉበት ነገር አሳማኝ ናቸው። ዛሬ በአንድ ፌስቡክ ንግግር ሀገር እርስ በርስ እንዲጫርስ የሚደረገው ነገር አለ። ማህበረሰባችን ያንን አይቶ አይሄማ ፌክ ኒውስ ነው፣ ይሄ ሐሰተኛ መረጃ ነው፣ ወይም ይሄ ሊያጣላኝ የሚፈልግ ሀሳብ ነው ብለው በዛ ደረጃ አስተሳሰቡ እስኪቃኝ ድረስ መጠንቀቁ አይጎዳም። ነገር ግን እኛ አሁን ውጪ እያለን ማንኛውንም ነገር የሚፈለገው ነገር እኔ በጣም ይደንቀኛል። የሚፈለገው ነገር አለ መረጃው ሲያመን እንኳን ሆስፒታል ከመሄድ በፊት እንደዚህ አይነት ምልክቶች የምን በሽታ ናቸው ሲባል ቀጥታ ወደ ዶክተራችን ዌብሳይት ላይ ገብቶ እያንዳንዱን ነገር ከምክር ጀምሮ ሆስፒታል መሄድ ላያስፈልግ የሚያስችልበት ደረጃ አለ። ትምህርት ለምሳሌ በተለይ በዚህ በቴክኖሎጂ በካሜራ ኤዲቲንግ በስራዎች እኔ ያንድ ቪዲዮዎችንም በሆነ በቴክኒክ ቀርጸን ጠፋ ቪዲዮ በኦንላይን ቀርጸው ጠፋብኝ ሴቭ አላረኩትም እና ዝም ብዬ ግን ጉግል ሳረግ የጠፋ ፋይሎች እንዴት መመለስ እንደሚችሉ ቶትሊ ከዛ ላይ የሌሉት ነገሮች እንዴት መመለስ እንደሚችሉ የቲዩሽን ቪዲዮዎች አሉ። ብዙ ነገር ነው የሚያስተምሩት እና ምናልባት በጣም ብዙ ነገር አተናል ብዬ አስባለሁ በዚህ በኢንተርኔቱ ችግር ማለት ነው። ስለዚህ እሱ ምናልባት ጠቃሚ ሊሆን ይችላል። ብዙ አሜሪካ ያሉ ጓደኞቻችን፣ ዩሮፕም ያሉ ጓደኞቻችን ሂሳብ እዛ ከፍለው አያሰሩም። ሂሳብ ወይም እዚያ አካውንቲንግ የሚባለው ህንድ ሀገር አንድ ልጅ ጋር በትንሽ ሳንቲም ተከፍሎ እሱ ከቤቱ ቁጭ ብሎ ሆቴልም ሳይሆን ቤቱ ቁጭ ብሎ ሰርቶ ነው የሚልከው። የእኛ ሀገር ልጆች ደግሞ በተለይ በሂሳብ ላይ በጣም ጂኒየስ ናቸው፣ ብዙ አዋቂዎች አሉ። እና ይሄ መንገድ በተለይ የሚከፈትበት እንትን ይኖራል ተብሎ ይታሰባል። እኔ አንድ ምሳሌ ብናገር ደስ ይለኛል ሰውም እንዲያዳምጠው። አሁን ይሄ የኮሮና መጥቶ ቤታችን ስንውል ከልጄ ጋር እስቲ አንድ ቁም ነገር እንስራ ተባባልንና ጋዚቦ የሚባል አይደለም፣ ልክ እንደ ጎጆ ቤት ዝም ብሎ ጣራና እንትን ብቻ ግድግዳ እንጨት ያለው እሱን እንዴት አድርገን ነው ወደ ስቱዲዮ የምንለውጠው ተባባል። በኋላ ዩቱብ ላይ ገባሁና ያንን የሚያስተምር ቪዲዮ ስፈልግ ወደ 50 ዓመት የሰራ ቶፕ አርኪቴክት እሱ የተናገረ ቪዲዮ ያስተምራል። በኋላ ቆይ እኔ እሱን ቪዲዮ ከማያልኩና ደወልኩ። ስደውል አነሳ ሰውየው፣ ስልኩን አስገባለ። ደወልኩለት አነሳ እና የ69 ዓመት ነው 70 ዓመት ሽማግሌ ነው። አወራሁትና እንደዚህ ልሰራ ፈልጋለሁ ስለው ኦኬ እረዳሃለሁ አለ። ስንት ነው የምታስከፍለኝ ስለው በጣም ብዙ፣ በሰዓት ላይ 150 ብር ምናምን ነገር አለኝ። አይ እሱን አልከፍልህም፣ እንዴት ነው ሁኔታ ስለው ሰውየው ዲያቤቲክ ነው፣ እግሩ ተቆርጦ አልጋ ላይ ተኝቷል። በሆነ ዋጋ ተስማማን። እሱ ፌስ ታይም እናደርገዋለን እኔና ልጄ እንዴት እንደሚሰራ እየነገረን ጠቅላላ እኔ ሰርቼ አላቅም እንደዚህ ያለ ስራ። ቤቱን በጠቅላላ ምንድን ነው ፍሬሙን ሁሉ ሰርተን ኮርኒሱን ሁሉ ሰርተን እያየ እናሳየዋለን። ይሄን አድርጉ ይሄን አድርጉ ይለናል። ፋውንዴሽኑን ሰርተን ትልቅ 12 ጫማ የሆነ ስላይዲንግ ግላስ ዶር ከዩዝድ ሰው የተጠቀመበት እሱን በ200 ብር ገዝቼ ሌሎች መስኮቶች ገዝቼ እሱን ፍሬሙን ሁሉ ሰርተን እያንዳንዱን እያየ ይሄን አድርጉ እያለ ኢንሱሌት የሚደረገውን ሁሉ አድርገን ፕሮፌሽናሊ የተሰራ ቤት ሰርቼ አሁን የስቱዲዮ አድርጌዋለሁ። አንዳንድ ነገሮች መቅዳት፣ ኦንላይን ማስተምር ስፈልግ የምናደርገው እና ይሄ ሁሉ ሊሆን የቻለው ኢንተርኔት ቴክኖሎጂን ለትራንስፈር ለማድረግ አቬይላብል ስለሆነ ነው። እና የኢትዮጵያ መንግስት ቅድሚያ ሰጥቶ ልክ የሕክምና ተቋሞች እንደሚሰሩ ጤና ጥበቃ እንዳለ የቴክኖሎጂ የኢንተርኔት ባክቦኑ በጠቅላላ እዚህ ሀገር ተሰራጭቶ ቅድሚያ ተሰጥቶት ህዝባችን ከውጭ ያለውን ትምህርት በነፃ መማር የሚችልበት ሁኔታ ሊደረግለት ይችላል። ቴሌሜዲሲን አሁን ሐኪም ቤት ሳሄድ አንድ ሰው ወይንም ደግሞ እኔ አሁን ጀነራል ፕራክቲሽነር ብሆን እና በሽተኛ የእኔ በሽተኛ በጣም ኮምፕሌክስ የሆነ በሽታ ቢኖረው በዓለም ዙሪያ ያሉ ዶክተሮችን በዛ ስፔሻላይዝ ያደረጉትን እነሱን ከዚህ ጋር አገናኝቶ ራሱ ማይክሮስኮፕ እንኳን ያንን ኢሜጅ ዳይሬክትሊ ትራንስፈር አድርጎ
MRI direct retina transfer ተደርጎ ዳያግኖሲሱ ወዲያው ኢሚዲየትሊ ሊመጣ የሚችልበት ሁኔታ አለ። ሁሉ ነገር አለ። ስፔሻላይዝ ስፔሻሊስት ጋር ተነስተው መብረር ወይ ታይዋን ወይንም ታይላንድ ወይንም ሳውዝ አፍሪካ መሄድ አያስፈልግም እና ይሄን ሁሉ ጥቅም ፎርሴክ ያደርግ ነው እየገፋን ነው እና መንግስት ይሄንን ቢያስብበት ጥሩ ነው እላለሁ። ምናልባት በኢንተርኔቱ ከተማላ መቼም ብዙ ትሬኒንግ ደግሞ ያስፈልጋል። በዚህ አጋጣሚ በአይቲ ላይ በጣም የተራቀቁ ልጆች አሉ። ምንም ኢንተርኔት ባይኖርም ጭንቅላታቸው በጣም ክፍት የሆነ እንደዚህ አይነት አቅም ያላቸው ልጆች አሉ። ቀድም እንዳልኩት በሂሳብ አያያዝ ላይ በጣም ብዙ ኢትዮጵያኖች እንዳሉ ሁሉ ማለት ነው። ምናልባት እንደዚህ አይነት ነገር ላይ ከውጪ ያመጡ ሰዎችን ወይንም እዛው ኦንላይን ትሬኒንግ የመስጠት የማስተማር ቅዱን ፋሲሊቴት ታረጉ ይሆናል ብዬ አስባለሁ ከተቻለ ማለት ነው። ልክ ነው። አክቹዋሊ እኔ አሁን አንድ ተቋም አለኝ የዛሬ 20 ዓመት የተመሰረተ አውትሪች ቴክኖሎጂ ኢንኮርፖሬትድ ይባላል። ሐሳቡ ከውጭ ሀገር ያሉ የቴክኖሎጂ ባለሙያዎች ኦንላይን ትምህርት እንዲሰጡ ትሬን እንዲሰጡና መክፈል የማይችሉ ሰዎች በነፃ እንዲማሩ መክፈል የሚችሉ ሰዎች ደግሞ እነሱ የከፈሉትን ገንዘብ ለዚህ እየደጎመ ለማስተዳደር እንዲያመቸን ምንድነው እዚህ ሀገር ፈቃድ የድርጅት የንግድ አይደለም የኤንጂኦ የሚባለው የሥራ ፈቃድ ለማውጣት ወረቀቱን ፎርሙሉ ተቀብያለሁኝ። አሁን ስመለስ እሱ ላይ ነው የምሰራው። እሱን ካረግን ወዲያ መክፈል የማይችል ሰው በአንድ ኤሪያ ትሬን ይደረግና ስራ ይዞ ገንዘብ ማግኘት ሲጀምር የህሊና ኮንትራክት መሰረት መልሶ እንደ ስቱደንት ሎን ሆኖ ግን ህሊናው የቆሰቆሰው የሚመልሰውና የተመለሰው ገንዘብ ደግሞ ሌሎችን ለማስተማር እንዲሆን የዛን አይነት እንትን ያለው ፍሬምወርክ ያለው ድርጅት ነው። እና እሱን አሁን ተመልሰን እሱን አዘጋጅቼ ወደዚህ ሀገር መመለስ ፈልጋለሁ። ወደዚህ ሀገር ስንመለስ ግን አንድ ነገር ይሄን ድል ወስጄ ማለት ምፈልገው አለ። እሺ መምጣት አይቀርም ነበር ከውጪ የሚመጡ ዳያስፖራዎች ለኢኮኖሚውም ይሁን ለትምህርትም ይሁን ለብዙ ነገር መቼም የራሱ የሆነ አስተዋጽኦ አላቸው። በዚህ ረገድ አው ጠቅላይ ሚኒስትሩ ብዙ ጊዜ ኢትዮጵያኖቹ እንዲገቡና እንዲያግዙ በእውቀታቸው ባንዳንድ በጉልበታቸው በገንዘባቸው ተብሏል። ግን መሬት ላይ ያለው ሲስተም ያው ያስመጣሉ አንዳንዶቹ የተመለሱ ስላየሁኝ ነው። ይሄ ኢትዮጵያ ዳያስፖራ መጥቶ እዚህ ሀገር ኢንቨስት እንዲያደርግ ብዙ ተደጋጋሚ ጥሪ ተደርጓል። በቲፒኤልኤፍ ጊዜም ተደርጓል። በቲፒኤልኤፍ ጊዜ የመጡት እዚህ መጥተው በተለይ ዘራቸው እየታየ የትግራይ ተወላጆች ካልሆኑ ምጥጥ አድርጎ ያላቸውን መጥቶ የተባረሩበት ሁኔታ አለ። ከዛ በኋላም ግን ባለፉት 3 ዓመታት ዳያስፖራው እዚህ እንዲመጣ መበረታታት ይደረግለታል። እዚህ ከመጣ በኋላ ግን በጭራሽ መቆየት እንኳን መቆየትና ለምን መጣው የሚያሰኝ አይነት ቁጭት የሚያመጣ ሁኔታ አለ። አንደኛው እኔም ራሴ አሁን ሰሞኑን ያየሁት ምንድነው እዚህ ሀገር ከመጣን ወዲያ ኦኬ እንዴት አርጌ ነው እኔ አሁን ለመምጣት ወስኛለሁ ከባለቤቴ ጋር ተነጋግረን ያለሁኝ የሚዘጋጁ ነገሮችን አዘጋጅተን እንመጣለን። ምንም ጥያቄና መልስ የለውም። በእግዚአብሔር ፈቃድ እሱ ይደረጋል። ግን እዚህ መጥተን መኪና እንኳን መግዛት አንችልም። ምክንያቱም አንድ መኪና ለመግዛት ዲታ መሆን አለበት ሰው። አዎ እዚህ በጣም ውድ ነው። በሚገርም ነውና አገር ቤት ማነው ፈረንጅ አገር አሜሪካን ውስጥ ያልተሰማኝ ድህነት እዚህ ስመጣ ድህነት ይሰማኛል። እና እንዴት አድርጎ ነው ያ በጣም በጣም ያሳዝናልና መኪና ለማስመጣት ስፈልግ አይ መኪና ማስመጣት አችልም 30 ሺህ ብር የተገዛ መኪና ሌላ 30 ሺህ ዶላር ታክስ ይደረግበታል። እንዴት ነው እንደዚህ እንዴት ነው ሰውን ኑ የሚባለው? እንዴት ነው እኔ 43 ዓመት ቆይቼ እዚህ መጥቼ እንደገና ደግሞ ታክሲ ፍለጋውስ መሄድ የለብኝም? መጥፎ ነው ለማለት አይደለም፣ ነገር ግን ስራዬን ለመስራት አመቸኝም። እና ይሄ ህግ ካልተቀየረ ዲያስፖራው ኑ ማለት ደግሞ ዲያስፖራው ገንዘብ ይዞ ሲመጣ ይሄ በምንድን ነው ይሄ በብላክ ማርኬት የሚባለው ብላክ ማርኬት ውስጥ እንዲገባ የሚያደርገው እንደዚህ እንደዚህ ያሉ ነገሮች ናቸው። መንግስት ከዲያስፖራው እዚህ መጥቶ ድጋፍ ካልተደረገለትና የተጭበርብሮ የገቡ መኪናዎች በጉቦ የገቡ መኪናዎችን በሶስት በአራት እጥፍ መግዛት ካለበት እሱም ደግሞ ያመጣውን ገንዘብ በዛ በብላክ ማርኬት ተርጉሞ መግዛት ግድ ይኖርበታል። እና እኔ አሁን ይሄ መንግስት ከመጣ ጀምሮ አንዲት ስሙኒ
በብላክ ማርኬት ተርጉሚ አላቀም አሁን ይሄ ከ2018 በኋላ አንዲት ሳንቲም በብላክ ማርኬት እንዳትሄድ ስታሁኑ ደቂቃ ድረስ እኔም ያንን ሁሉ እየገፋፋው ነው የሚመጡ ሰዎችንም ኢቭን ገንዘብ ወሰደልኝ ሲሉኝ ካሽን ሲሰጡኝ እንድሱን አላረግም ወስጄ ባንክ አስረክቤ ትርጉሙን ነው መሰጥላችሁ ብዬ ያልኳቸው ብዙ ሰዎች አሉ እነሱ እንዲመሰክሩ ይችላሉና እኛ መንግስትን ለመደገፍና በትክክለኛ መንገድ ሁሉም ሰው እንዲሰራ ለማድረግ መንግስት ደግሞ በትክክለኛ መንገድ እኛ የለፋንበትን ላባችን አንጠፍጥፈን ያገኘነውን ገንዘብ ይዘን ስንመጣ ፔናላይዝ መደረግ የለብንም መቀጣት የለብንም እኔ እዚህ የምመጣው በህዝብ ለማትረፍ ለመነገድ አይደለም ካልካል ላይ ለመስጠት ነው የምመጣውና እኔ እንዳልመጣ የሚያረግ እኔ መሰሉ ሰዎች እንዳይመጡ የሚያረጉ ለምምዶችን የመንግስት ህጎችን መንግስት ሪቪው አርጎ ማስቀረት ይኖርበታል you know ከዚህ ጋር አሁን አንድ ዲፕሎማት አራት አመት ቆይቶ ሲመጣ የኢትዮጵያ ዲፕሎማት መኪና በነፃ ማስገባት ይችላል ያለ ታክስ እኛ ግን 40 አመት ለኢትዮጵያ ስንጮህ ስናለቅስ ቆይተን ስንመጣ ፔናላይዝ እንደረጋለን አው መምጣቱም ደግሞ ነው በበጎ እንዲታይ ነው ፈልጎ አንዳንዴ ሰው 40 አመት ሙሉ ሲኖር አንድ ሀገር ላይ ያንን ሀገር የመልመድ እዛ የሚሰጠው እንግዲህ ከኢትዮጵያ በጣም የተራራቀ ኑሮ ምንም ቢሆን ይቀላል ሁሉ ነገር በመስመር በስትራክቸርም ሄዶ ያንን ሁሉ ትቶ ያለኝን ነገር ለሀገሬ ልስጥ ብሎ ሲመጣ ቀላል አይደለም እንትኑ ቅስቀሳው ውሳኔውም ቀላል አይደለም ብዙ ችግሮች አሉ እና ያንን ተቀብሎ ይሄ ሰው ይሄ እንዳይከፋው ነያዘው አይነት ነው እንጂ እንደው ጥርግ ብለውጣ አይነት ነገር አሁን እኔ የመኪናና ያንዳንድ ነገሮች ዋጋ ሳይ የኢትዮጵያ ህዝብ እንዴት እንደሚኖር ለኔ ምንም ተአምር ነው ይሆናል ስለዚህ ይሄ በጣም የውጪውን በተለይ ከውጪ ገብቼ እዚ ሰራለሁ የሚለው በጣም እየመለሰም ሌላው ደግሞ በየቢሮዎች ምናልባት ሄዶ ላይሆን ይችላል ግን ምንም ቢሮዎች አሁን እነዚህ ነገሮች ለማሳካት በየቢሮዎቹ መከድ ያስፈልጋል ተስፋስ ቆራጭ የሆነ አገልግሎት አሰጣጥ ነው ያለው እንደውም ብዙ ቢሮዎች ሲከድ ውለታ የሚሰሩልን ነው የሚመስሉ እሱንም ደግሞ ከማመናጨቅ በዘለለ ደግሞ ገንዘብ ተጨማሪ ጉቦ ካልተሰጠ ቢሮዎችም አይሰሩበት ደረጃ ያደርሰዋልና ይሄ ባለበት ኑ ማለቱ ይሆናል ያዋጣል ወይ ዲያስፖራው ይታገስ እና ይሄንን ሁሉ እየቻለ ይኑር ወይንም ደግሞ መጀመሪያ መንግስት ከላይ እስከታች በተቻለው መጠን ስትራክቸሩን ለማስተካከል ቢሞክር ነው ወይ የሚሻለው ነው ምክንያቱም ብዙ ሰዎች ሁለተኛ ብለው ነው የሄዱት ይሄ ደግሞ እነዛን ሰዎች ድጋሚ ለማሳመን ደግሞ ከባድ ልክ ነው የራሴን ገጠመኝ ለመናገር የዚህ የውልና ማስረጃ የሚባል ቦታ ሄጃለሁኝ ሁለት ቦታ ሄጃለሁ አንደኛው እዚህ ካዛንቺስ ያለው ሄጃለሁኝ እና በጣም ኢምፕረስድ ከመሆኔ የተነሳ በጣም ደስ ሲለኝ ክሪቲሳይዝን ማረጋውን መጠን ደሞ ማመሰግንበት ሁኔታ አለና የሰዎችን ስሞስጄ ፎቶዋን ስቼ አሰራራቸውን አድንቄ ዳይሬክተሯ ጋር ሄጄ ዳይሬክተሯንም ስለ አየሁት ኤፊሽንሲ እና ትክክለ አሰራር በጣም አመስግኛት የተለያየንበት ሁኔታ አለ የዛሬ 3 ሳምንት እንደዚህ በደንብ ልክ እኛ ሌሎች ዓለማት ውስጥ እንደምናየው ቁጥር ተወስዶ ቁጥር ተጠርቶ በስነ ስርዓት ሰዎቹ በጨዋነት አናግረውት በአንድ ጊዜ ጨርሶ የሚወጣበት እሱን አይቼ አመስግኜ ዶክመንት አርጌ በዚህ ላይ እናገራለሁ ብዬ አዘጋጀሁት አለ ፖሊስ የአዲስ አበባ ፖሊስ የሆነ ጥፋት አጥፍቼ ሲት ቤልት ይመስለኛል ትኬት ሰጥቶኝ መንጃ መቃሪን ለማስመለስ ሄጄ በደቂቃዎች ውስጥ ተሰልፈን ፈልጎ ሰጥቶ ሁሉ ተስተናግዶ የፖሊሱን አላፊ ኮማንደር ሄጄ አመስግኛት ተበልሻለሁና እንደዚህ ያሉ የኛው የድል ጉዳይ ነው ብዙ ሰዎች አሁን ትላንትና የኛው ባልደረባ በቶ ነበርና ከኔ ጋር ቀን 6 ሰዓት ላይ ነበር ቀጠሯችን የመጣው 9 ሰዓት ከመናምን ምነው ስለው መንጃ ፈቃድ ለመመለስ በጣም እየተንከራተትኩኝ ይሄ የውጠቁሬ ከስዬ የመጣው አለ ይሄ ነገርም አለ ምናልባት እድልም ካልተ እድል ሊሆን ይችላል እድል ሳይኖር አይቀርም ግን የውልና ማስረጃው ምናልባት እኔ ስመጣ እንዱ ሰውን የሚያንገላቱትን ተቋማቶች እየሄድኩኝ ቻሌንጅ ማረጋልብኝ እነሱ ላይ ፕሮግራም መስራት አለብኝ በየተነስቼ ነበርና ሲሄድ ይሄም ያው ነው ይሄም ያው ነው ሁሉም ያው ነው ሁሉም ያው ሲሆን ይሄ ነገር እንደው ትልቅ የሆነ የፖለቲካል ውሳኔ የሚያስፈልገው ነው እንጂ በማጋለጥም ይቀየራል ብዙ ሁሉም ያ እነዚህ ተቋማቶች እንደማይሰሩ ያቃል ሰራተኛውም ያቃል መንግስቱም ያቃል አዲስ ነገር ይዤ የምወጣው የለም ከዛ ግን በጣም ምንድነው ማድረግ የሚሻለው ስል እስቲ በትክክለኛው መንገድ የሚሰራ ተቋም አግኝቼ
ያንን ተቋም በቃ ፕሮሞት ላርገው ላመስግነው ላስመስግነው ምናልባት እንደው በቀናት እንኳን ተነሳስተው ሌሎቹ እንትን ቢሉ ብዬ አስቤ ነበርና ከዛ ውስጥ ወልና ማስረጃ ነው የመረጥኩት። ለምን አንድ ለሶስት ጊዜ ሄጂ በደም ተነግሮለታል። ከኢትዮጵያ ከመውጣቴ በፊት አንድ ደብዳቤ ነው እንደዚህ ጽፌ ወክልና ሰጥቼ ልሄድ ነው እንግዲህ ለወንድሜ የነበረው። ጧት ሄድኩኝ ወደ 5 ኪሎ አካባቢ መሰለኝ ቦታው ካረሰውት ጧት ሄድኩኝ። እስከ ማታ ድረስ አልተፈጸመልኝም ነበር ሙሉ ቀን ሰው ስራ ፈቶ አንዲት ደብዳቤ ወክልና ለመስጠት ይሄን ያህል ጊዜ። እሱ ብቻ አይደለም መጨረሻ ላይም ሲሳካ እዚህ ጋር አንድ ቢሮ ይከዳል ያይድና ግለሰብ ይፈርማል ይሄድ ይላል እዛ ጋር ሌላ ቦታ ይከዳል ያኛውም ይፈርማል። እና ያልገባኝ ነገር ለአንድ ደብዳቤ አንድ ሰው እኮ መጨረስ ይችላል ሁሉ ነገር ማሟላቴን ካየ በኋላ ማህተም መጥቶ ሊያጸድቅልኝ የሚገባው 8 እና 10 ሰዎች ቢሮ ያንኳኳው እነሱ ስልክ ያወሩ ሻይ እየጠጡ እንደ ሰው ሳይቆጥሩኝ እንዲሁ ተጫውተውብኝ ነው። አንደኛ ሲጀምር የሁሉ ሰው አላስፈልጊ እንዶ ስራ ለመስጠት ተፈልጎም ከሆነ አሽዋፊዎች ናቸውና በጣም የተበሳጨሁበት ተቋም ተሻሽሎ እነት በዛ ቦታ ላይ ያሉትን በጣም ነው እናመሰግነው ተሻሽሎ 2-3 ሄጅ ያለው ቁጥር ይዞ ነው ሰው እንዶ ለኮሮናውም ለምንም በጣም ያስመሰግን ይመስለኛል። ድጋሚ ሄጅ እኔም በደንብ አየዋለሁ ብዬ እንደገና አስቤያለሁ። እሱ ላይ አንድ ነገር ማለት ፈልጋለሁ። እነኚህ ሰዎች ኢንተርቪው አርጋቸዋለሁ ስማቸው ሁሉ አለኝ በጣም ኢምፕሬስ ከመሆኑ የተነሳ ዳይሬክተሯን አናግሬያታለሁ። እዚ ካዛንቺስ ኢሊሊ ሆቴል ቢሎ ከሱ ዝቅ ብሎ ወደታች እናት ባንክ አለ እናት ባንክ እሱ አጠገብ ያለው ነው። እና እዚያ ያለችው ዳይሬክተር ሰራተኞቹ በሙሉ በጣም ኢምፕሬሲቭ እና ስማ ሁሉ ጽፍ ያስቀምጨዋለሁ። ያናገርኳቸው ሰዎች ግን ደሞዙ በጣም አነስተኛ ከመሆኑ የተነሳ እየለቀቁ ይሄዳሉ። እና ውጭ ሀገር አሁን ለምሳሌ ካሊፎርኒያ ውስጥ አንድ የውሃ ልማት ድርጅት አለ። ያ ሬቨኑ ጀነሬቲንግ ነው ገንዘብ የሚያስገባ ተቋም ስለሆነ የዛ ሰራተኞች የደሞዙ እርከን ከፍ ያለ ነው። እዛ ለመግባት ብዙ ገንዘብ እንዲያስገቡ ደሞ ፕሮፌሽናሊዝማቸውን በዛው መጠን እንዲሆን ያለው ስራቸው እንዲያሳሳቸው ሬቨኑ ጀነሬቲንግ ስለሆኑ ገንዘብ አላቸው በጣም ይከፈላል። የሚቀጠረውም ሰው በጣም ጥራት ያለው ትምህርት ያለው ስኪል ያለው ሰው ነው። እዚህም አገር አሁን ይሄ ሬቨኑ ጀነሬት ያደርጋል ይሄ ተቋም እና ገንዘብ ያስመጣል። ስለዚህ ሰው በዛ ጥራት ስራውን እንዲሰራ ደሞዛቸውን ከፍ ማድረግ ወይ ቦነስ መስጠት በገና ወይ በፋሲካ እንደዚሁ የሆነ አሎኬት አድርጎ እነኛን ሰዎች እንዲቆዩ እዛ እና ስራቸው ደግሞ በጥራት እንዲቀጥል ማስደረግ መንግስት እንደዚህ ያለ ልምምድ ቢኖረው አሁን ልክ የቲፒኤልኤፍ የዘረፈውን ገንዘብ በየኬላው ሲያዝ እንዲይዙና በንቃት እንዲጠብቁ የሚያዘው ገንዘብ ለነሱ እንዲገባ የተደረገ ነገር አለ በመንግስት በኩል የተደረገ ውሳኔ ሊሆን ይችላል። ግን ያ ነገር አለ እና በዛው መጠን ስራ በከፍተኛ ጥራትና ትጋት የሚሰሩ ተቋማትን ማወቅና እውቅና መስጠትና ለዛ ማክበር ያስፈልጋል ለማለት ነው። አንዳንድ ባንኮች እንደዚህ አይነት አገልግሎት ይሰጣሉ። በነገራችን ላይ መኪናዎችን አምጥተው ለዛ ለሚሰሩት መኪናዎችን ይገዙላቸው እና በጊዜ ሂደት ገንዘቡን እየከፈሉ እንዲሄዱ ሌሎችንም ነገሮችን እንግዲህ ምናልባት ወደፊት እስከ ቤቶችን እስከ መግዛት ድረስ ለነሱ በዛ ስር በረጅም ጊዜ ክፍያ እየተከፈለላቸው የመኖሪያ ቤት እጥረትም ከፍተኛ ስለሆነ እንደዚህ አይነት እንቅስቃሴዎችም ይኖራሉ። ምናልባት እነዚህና ሌሎችንም አስመልክቶ ምናልባት የኢትዮጵያን ሕዝብ ኑሮ ቀለል ሊያደርግ የሚችሉ እንደው ከውጭ ልንወስዳቸው የሚገቡ ምን ምን ነገሮች አሉ እንደው ለምክር ያህል? አንዱ የዚህ ሀገር ችግር የጉቦ ችግር ነው። ጉቦ የመጠየቅ ጉቦ የመስጠት ከእንትን ጀምሮ አሁን ሰልፍ ከመሰለፍ ጀምሮ አሁን እዚህ ቢሎስ ነው የሚባል የሆነ ኬክ ቤት ቢሎስ የፋሲካ ቀን ኬክ ለመግዛት ሄጄ እንደዚህ ተሰልፌ አለባበሴን አይቶ ይሁን ሽምግልናዬን አይቶ ይሁን መጥቶ ከሰው ሁሉ አልፎ ይሄ ዌይተሩ ምን ላንጣሎት ምናምን ብሎ በጎን እኔን ይጠይቀኛል። ምንም ነገር አልፈልግም ተሰልፌ በስነ ስርዓት አገኛለሁ። እዛ ተሰልፌ ከውጭ ትልልቅ መኪናዎችን የያዙ ሀብታም የሚመስሉ ሰዎች ሄደው
ልከው እኛን ሁሉ አቋርጦ ገስቶ ሄዳል እና ያን ጊዜ አስቆምኳቸው ማንንም ሰው እንዲያረግም አቁሙ በዚህ መሰረቻ ነገሩ እንደዛ አለፈ ይሄ የጉቦ ባህል የሚፈረጥመው እና አስነዋሪ ደረጃ ላይ ደረሰው እያንዳንዱ ግለሰብ ህሊናውን እየመረመረ ይሄ መደረግ የለበትም በትክክል ሰራለው የሚለው ፍላጎት ሰዎች ውስጥ ስለሌለና ይሄ ባቋራጭ የመበልጸግ ባቋራጭ ጥቅም የማግኘት ነውረኛነት ባህል ውስጥ ስለተሸመነ ነውና ያንን መበጣጠስ ይኖርብናል እንደዚህ ሲደረግ ስናይም ደሞ እንደ ሰው ማለፍ የለብንም እኔ አሁን ሄጄ ይሄ ዛቆሞ እንትን የሚለውን ሰውየውንም አስቆሜ እዛም ሄጄ ባለመኪናውን ኖረኛ ነህ እንዴ አይደረግም ብዬ ሰውየውንም ገስጨው ተመለስኩና ቶለሬት ባናረግ ይሄን ባህል እንቀይረዋለን ድህነቱም ነው እንደዚህ የሚያስገድደን ይላሉ እነሱም እኮ ማለት የልብነት ጥሩ የለው ግን ገደሞዜ ትንሽ ነው ስለዚህ የሚስተጠይን ጉቦ ቀበላለሁ በዚህ ገንዘብ ልኖር አልችልም የሚሉ ሰራተኞችም አሉ አዎ እንግዲህ ሰው ኑሮውን ለማሸነፍ ራሱን ወይ ያስተምራል ወይ ሌላ ሌላ ቦታ መፈለግ ይችላል ይሄ የህሊናን ከነውር ለማጽዳት ያለ መፈለግ ነው አሁን የኢትዮጵያው ስናይ ሰው ሲረበው መስረቅ ይችላል ወይንም ደግሞ መጠየቅ ይችላል ስጡኝ ብሎ እና የምርጫ ጉዳይ ነው እና እንደዚህ የሚለው ውሃም አይቋጥርም የኛ ባህልም አይደለም ግን የተበላሸን መስገብገብ የሚባለው ልክ ካልቸሩስ ገብቷል የመንግስት ሰራተኞች ባለስልጣናት ስግግቦች ሲሆኑ ሌላ ህዝብ ደግሞ የማይሆንበት ምክንያት የለም ቤተክርስቲያን ውስጥ ሁሉ ሞስክ ውስጥ ሁሉ ገብቷል ይሄ አይነት አሰራር አንድ ቦታ ለመመደብ ቄሱም ሆነ ኢማሙም ገንዘብ የሚያመጣ ገንዘብ ለቦታ ለመመደብ ጉቦ የሚሰጥበት ሁኔታ አለ ሲባል ሰምቻለሁና ይሄ የባህል ዝቅጠት ስለሆነ እሱን መከታተል ያለብን መከላከል ያለብን በሊናችን እንኖራለን ከሊናችን ጋር ታርቀ እንኖራለን የምንል ሰዎች የኛ ግዴታ ነው ሌላው አንድ ነገር መንግስት ደግሞ እንደዚህ ያሉት ነገሮች እየተከታተለ ማምከን የመንግስትም ግዴታ ነው ተመልካቾቻችንና አድማጮቻችን ስትከታተሉት የቆያችሁት ከአዲስ አበባ ኢሳት ስቱዲዮ የሚተላለፍላችሁን የምናለሽ መቲ ፕሮግራማችን ነው። ከአቶ ዳኛቸው ተሾመ ጋር የነበረን ቆይታ ዛሬ መጨረሻው ክፍል በዚሁ ተጠናቋል። በሌላ ፕሮግራም እስከምንገናኝ ሰላም ቆዩ።